አራቱንም አመት ውጤት አምጥተናል። ከዛ ውጪ ደግሞ ሰዎች እንዲህ ማያዩት አብረስ ስትኖር 25 ተጫዋች አለ፣ አሰልጣኞች አሉ። እነሱ ግን ማያዩት ግን እግዚአብሔር እየሰራ እንደሆነ በመንፈስ የሚገለጡልን ብዙ ነገሮች ነበሩ ለኛ ማለት ነው። ለምሳሌ አሁን እኔ ምንም አይነት ሁኔታ ሳይፈጠር እግሬን የሚያመኝ ጊዜ አለ። ልምምድ እየሰራውም ይሁን ጌም ገብቼ እየተጫወትኩ እግሬን የሚያመኝ ጊዜ አለ። ምንም ነገር አልተፈጠረም፣ ከማንም ጋር አልተጋጨውም፣ ማንም ሰው አልነካኝም። ግን እግሬ ጎል መሳት ይጀምራል እና እግሬን ማመም ይጀምራል፣ ምንም ነገር ሳይፈጠር ማለት እና ያ ሰዓት ላይ ህብረቱ ሁል ጊዜ ይጸልይልኝ ነበር። ሁሌ ተንበርከኬ ብለውኝ ሁል ጊዜ እግሮቼ ላይ ጭነው ነው የሚጸልዩት። እና ይህን በየአመቱ ነው የሚፈጠረው ያ ነገር ማለት በየአመቱ ነው። ምንም ነገር ግጭት ሳይኖር ምንም አይነት ሁኔታ ንክኪ ሳይኖረኝ እግሬን ያመኛል የሆነ ቦታ ማለት እኔ ኳስ እንግዲህ ትልቁ አእምሮዬና እግሬ ነው ኳስን እንድጫወት። እግሬ ላይ የሆነ ነገር ይፈጠራል እንዳልጫወት ማለት ወይ ጎል እንዳላገባ ወይ ደግሞ የሆነ ህመም ተሰምቶኝ እረፍት እንዳደርግ ማለት እና ያ ሲሆን እህቶቼ ይሄ የሆነ ነገር አለ መጸለይ አለብን፣ አንቺን በዚህ አናቅሽም፣ ስለዚህ በዚህ ስለማናቅሽ መጸለይ አለብን ብለው በጣም አጥብቆ ብዙ ጊዜ ጸልዩልኛል። ያ ጸሎት ከተጸለየ በኋላ ግን የሚገርም ያ ነገር ይጠፋል። ምልክት ይታየኛል ኖርማሊ በዛ በእግሬ ላይ ከዚህ በፊት ተፈጥሮ የማይታወቅ ምልክት ይመጣል እግሬ ላይ ማለት ነው። ወይ እንደ ጠባሳ ወይ እንደ ማሳከክ ወይ የሆነ ነገር ብቻ ይመጣል እና ያን ነገር አይዋለው። ከዛ ጸሎት በኋላ ግን እነዛ ነገሮች አይኖሩ ይጠፋሉ እና እግሮቼም ይፈታሉ፣ ጎል አገባለው። እስት የነበረውን ጎሎች አልስትም በትክክል፣ ያ ህመም ሙሉ በሙሉ ይጠፋል ማለት እና ያ አሁን እዛ አብረውኝ ለነበሩ ልጆች አይታይም፣ የሚታይ ነገር አለ፣ ለእነሱ የሚገለጥ ነገር አለ። እኛ ግን ስንጸልይ እግዚአብሔር እኛው በእኛው እግዚአብሔር ይሰራ ነበረ። ከዛ ሲቀጥል ደግሞ ውጤት ላይ አንዳንድ ቀን መንገዳገዶች አሉ፣ ወይ አቻ መውጣት፣ እንደገና ደግሞ ጥሩ አለመሆን። አንዳንዴ ጥሩ ሳትሆንም እግር ኳስ ላይ ታሸንፋለህ እና ጥሩ ያለመሆን ቲሙ ጥሩ ኮንዲሽን ላይ አለመሆን፣ ጥሩ ጨዋታ አለመጫወት፣ አቻ ምናምን ሲሆን ምን ይሉናል ልጆች? እናንተ መጸለይ አቁማችኋል ማለት ነው ይሉናል። መጸለይ አቁማችኋል፣ ጸልዩ ጸልዩ፣ ይኸው የሆነ ያለውን ታያላችኋ ይሉናል። እና ያን ያክል ያ ጸልይ የነበረው ህብረት እናደርግ የነበረው ነገር ልጆቹ ላይም ተጋብቶ ነበረ። መጸለይ ከእግዚአብሔር ጋር ህብረት ማድረግ ለነገሮች ወይም ደግሞ ለምትኖረው ህይወት ጥሩ ነገር እንደሚያመጣ፣ መጥፎ ነገር ሁሉ የሌላ ነው። ስለዚህ ለዛ ነው እነሱም ያንን ስለሚረዱ ነው መጸለይ አቁማችኋል ጸልዩ የሚሉን ማለት እና በዛም ደረጃ እግዚአብሔር በእኛ ይሰራ ነበረ። ውጤታችን ላይ አይሆንም የተባሉ በቃ በፍጹም ከእጃችን ወጥቷል አናገኝም ያልናቸው ውጤቶች ሁሉ ከመጸለያችን የተነሳ እግዚአብሔር ታሪኮችን ቀይሯል። በእናንተ ልዩነትን እፈጥራለሁ፣ የዚህ ቲም ታሪክ ይቀየራል፣ ልዩነትን እፈጥራለሁ፣ በህይወታችሁ ውስጥ እሰራለሁ እንዳለው እግዚአብሔር ሰርቶ አሳይቶናል እኛን ማለት እና የሚገርም 2007 እኔ ኮከብ ጎል አግቢነት ስበላ በተአምር የውድድር አመቱ ኮከብ ጎል አስቆጣሪ ምትመራ የነበረች ልጅ ሌላ ነበረች እና በሰላሳ ምናምን ጎል ትመራ ነበር። እኔ ገና 20 ምናምን ቤት ነበርኩኝ። በዚህ ሂደት እያለን የአዲስ አበባን የዙር ውድድር ጨረስንና ወንጂ በስምንት ቡድኖች ያለፉ ስምንት ቡድኖች የመጨረሻ የፍጻሜ ቶርናመንት ተብሎ ተዘጋጅቶ ነበር እና ያን ሄደን እያለ በውድድሩ ላይ እኛ ለዋንጫ ለማለፍ ወደቅን። ውድድሩ ላይ ማለት እኔ ግን በሰባት ጎል ነው በስድስት ጎል እዛ የነበረውን የቶርናመንቱን ኮከብ ጎል አስቆጣሪ ነበርኩኝ። እኔ ይህን ታሪክ አልሰማሁም። ለካስ ፌዴሬሽኑ ይሄ ውድድር ከመካሄዱ ገና መጀመሪያ ጀምሮ በውድድሩ በዛ ውድድር ላይ ኮከብ ጎል አስቆጣሪ የሆነ ነው ኮከብ ጎል አግቢ ዋንጫ የሚበላው ብሎ ለካስ ወስኖ። እኔ ያን ታሪክ አላቅም፣ ፌዴሬሽኑ ያንን የሚበል ምንም አላቅም። ብቻ መጮ ስላለብኝ እየተጫወትኩ ነው። በስድስት ጎል እየመራው ነው። ስድስት ጎል ያገባ የለም እዛ ወንጂ ብቻ በነበረው እና
ያቺ ልጅ ያንን ጎል ሁሉ አስቆጥራ ነው የመጣችው። ግን ፌዴሬሽኑ ያንን በመወሰኑ ብቻ እኔ እዛ ቶርናመንት ላይ በማግባቴ ኮከብ ጎል አግቢባል። እኛ ሶስተኛ ስለወጣን ዋንጫውን አናይም ይቅርብን ማለት ይሄ የመሸነፍ ስሜት ይሰማናል ብለን ጥለን እየሄድን ወደ አዲስ አበባ ከናዝሬት ወደ አዲስ አበባ እየሄድን አሰልጣኛችን ቀርቶ ነበር እና እሱ ነው ደውሎ የነገረው ሎዛ እኮ ኮከብ ጎል አስቆጣሪ ተባለች አይገርምም ብሎ ለአንዷ ተጫዋች ሲደወል እኔ አልሰማሁም። ከዛ አረ ሎዛ ኮከብ ጎል ምናምን ብሎ ሲያወሩ መኪና ማ ሎዛ በቃ ተቀወጠ አልኩ። ከዛ እዛ ቦታ እንጸልይ ነበር ነው ልጆች ተያየን እርስ በርስ በአይን ማለት ነው። ከዛ ወርደን እስክናወራ ነው የቸኮል ነው ታውቃለህ። እና እግዚአብሔር ስራውን ሰራ በእኛ የተናገረውን ነገር እግዚአብሔር አደረገ ብለን እግዚአብሔርን አመሰገንን። እንደ ሰውኛ እዛች ልጅ ቦታ ላይ ስትሆን ያናድዳል። አመት ሙሉ ነው ጎሉን አግብታ የመጣችሁ። ግን እግዚአብሔር በአንተ ህይወት ውስጥ ሊሰራ የፈለገው ነገር ካለ ሁሉንም ነገር ይቀይራል። ያ ሁኔታ ተቀየረ። እኔ እንደዛ ነው የማምነው። እግዚአብሔር አገርን ወይም ደግሞ ከተማን መለወጥ ሲፈልግ አንድ ሰው ያስነሳል። ለምሳሌ በሙሴ ምክንያት እስራኤላውያን ተስፋ የተገባላቸው ከነአንን ምድር እንደወረሱ በአንድ ኖህ የተነሳ እግዚአብሔር ምድርን እንዳሰበ ምድር ሁሉ ትጥፋ ብሎ እግዚአብሔር ሲናገር ምድር ጠፋች። ግን እኛ ከኖህ በኋላ የመጣን ሰዎች ነን። በኖህ ምክንያት አንድ ጻድቅ ሰው ግን ነበረ። ማ ኖህ። እግዚአብሔር ኖህን አስቦ ምድርን ሁሉ እንዳተረፈ እግዚአብሔር ለአንተ ሲል ወይም ደግሞ አንተ ላይ ለሚሰራው ነገር ሲል እንደዛ ነው የሚለውጠው። እና እዛ ቦታ ላይ የነበረው ሁሉ ሁኔታ ተቀየረ። ሁሉም ሰው የሚያስበው ያቺ ልጅ እንደምትበላ ነበረ። ግን እግዚአብሔር በእኔ ህይወት ውስጥ የሚሰራውን መንገድ ሊጀምር ስለፈለገ ያንን ሁኔታ ቀየረ እና በዛ አሸነፍኩኝ። ቀጣዩም ዓመት ላይ ተመሳሳይ ቶርናመንት ሐዋሳ ላይ ተደረገ። ከዛ እኩል 8 ጎል ነበረን ከኔ ጋር ከምትፎካከረው ልጅ ጋር። እና ሁሌም ጸሎት አለ። ተመሳሳይ ቅድም እናደርጋችሁ ነገሮች ጸሎት አለ፣ መጽሐፍ ቅዱስ ማጥናት አለ፣ ህብረት ማድረግ አለ። አንድ ላይ ነው የምንሆነው፣ እርሱ አንድ ላይ ነው ህብረት የምናደርገው። ከዛ በዛ ሂደት እየጸለይን ለፍጻሜ ደረስን፣ ደደቢትና የኢትዮጵያ ንግድ ባንክ። ከዛ ጠዋት ጸልየን ከመጣን በኋላ ማለዳ ጸሎት ጸልየን ከመጣን በኋላ እኔ መስታወት ፊት ቆሜ እንዲህ አልኩኝ ለራሴ ማለት ነው፣ ዛሬ 2 ጎል ነው ማገቡ። እግዚአብሔር ትረዳኛለህ፣ 2 ጎል አገባለሁ፣ በዛ እናሸንፋለን ብዬ ለራሴ ነው መስታወት ፊት ቆሜ አስታውሳለሁ ተናገርኩኝ። ሄድን፣ እየተጫወትን እያለ ጨዋታው 2-2 አለቀ። 2ቱንም ጎል እኔ ነበርኩ ያገባሁት። እና እምነት ኖሮህ በእግዚአብሔር የምታወጣው ቃል ይሰራል። እኔንም በህይወቴ አይቻለሁ። ቃል እንደዚህ ይናገራሉ፣ እግዚአብሔርን ተማምኜ ማለት የዛን ቀን በጣም ወሳኝ ነው። ደደቢት ዋንጫ በልቶ አያውቅም። የኢትዮጵያ ፕሪሚየር ሊግን 2008 ሻምፒዮን ሆነን እኩል በ8 ጎል እንፎካከር ነበረ። እኔ በዛ ቀን ያንን 2 ጎል አግብቼ እኔም ኮከብ ጎል አስቆጣሪ ሆንኩኝ። እና እግዚአብሔር በድጋሚ በእኛ ላይ ሊሰራ የነበረውን ነገር አደረገ ማለት ነው። እና እንደ ተፎካካሪ በጣም ያስጨንቃል። እኔ ነኝ የምበለው፣ እሷ ናት፣ እናሸንፋለን አናሸንፍም፣ በጣም ከባድ ነገር ነው። የፍጻሜ ነው፣ የዋንጫ ነው። ደደይ ከበላ 2005 ላይ ነው 4 ላይ ሲጀመር ነው የመጀመሪያውን የበላው ደደቢት። 4 ዓመት ነው 3 ዓመት ከዋንጫ ርቋል ደደቢት። እና በዛ ሁኔታ ውስጥ ሆነን ነው ዋንጫም በላን፣ እኔም በዛ መልኩ ኮከብ ጎል አስቆጠረ። እና እግዚአብሔር ከአፌ ቃል ጋር ሰራ ማለት ነው። እና ያን ተናግሬ የወጣው እግዚአብሔር ተናግሬ፣ የሚገርመው ያንን ተናግሬ ጸሎት ማለዳ ጸልየን ያንን ተናግሬ ከወጣው በኋላ እኔ በኮንፊደንስ ነው ቀኑን ሙሉ ያልኩት። ሄደን ጌሙን ጨርሰን እስከምንመጣ ልጆች በጣም ይፈሩ ነበረ። ያው ስሜት አለ፣ ትክክል ነው፣ የፍጻሜ ጨዋታ ነው። ፍርሃት ነበረ፣ ወይኔ ዛሬ የምትለው ነገር አለ እና መረበሽ ፊት ላይም የሚታይበት ነገር አለ እና
እኔን ሎዛ ዛሬ እንዴት ነው? አረ ማንንም አንሰማም፣ ዛሬ እናሸንፋለን፣ እናገባለን፣ እኛንም ዋንጫ ምን በለው እላለሁ። እንዲህ ደግሞ እናገራለሁ ልጆች ላይ ማለት ነው። ለምን መጥፎ መንፈስ ሰዎች ላይ እንደሚጋባም ሁሉ ጥሩ መንፈስ ሰዎች ላይ ይጋባል እና ጥሩ መንፈስ ሰዎች ላይ ታስተጋባል። እና እኔ እንደዛ በኮንፊደንስ እንዲህ ነው እንዲህ ነው ብዬ በማወራ ሰዓት ልጆቹ ላይ ጥሩ መንፈስ እናገር ነበር። እና አዎ እናደርጋለን ትክክል ነው የሚለውን መንፈስ እዛ ሰው ላይ ተከታል። እና እኔ ያንን የተቀበልኩት ከጸለይኩት ጸሎትም በእግዚአብሔር ላይ ካለኝም እምነት ነው። ያንን በሰውኛማ ካሰብከው የዋንጫ ጨዋታ ነው፣ ያም ተፎካካሪ አሸንፎ ነው የመጣው፣ እንደገና ደግሞ እኩል በጎል እየተፎካከርክ ነው። ያ ነገር ያስጨንቀሃል፣ እንድትወድቅ ሊያደርግ ይችላል። ግን በእግዚአብሔር ላይ የነበረኝ እምነትና እግዚአብሔር ላይ የጣልኩት እምነት ረዳን፣ ከዛ አሸነፍን። እና በውስጡ ባሳለፍነው ሕይወት ውስጥ በውስጡ ሰዎች በአቅማችን ነው በጉልበታችን ነው ስለሰራን ነው እኛ ከሌሎች በተለየ ብዙ ስለለፋን ነው የሚሉ ሰዎች አሉ። አብረውንም የሚጫወቱ ወይም ደግሞ በሌላም የህይወት መንገድ ውስጥ ማለት ነው። እና እኔ ብዙ ለፍቻለሁ፣ ብዙ ደክሜያለሁ፣ እንዲህ ወጥቼ እንዲህ ወርጄ አምጥቼው ነው የሚሉ ሰዎች አሉ። ግን በህይወት ውስጥ እግዚአብሔር እስካረዳህ ድረስ ሰክሰስ አታመጣም። እኔ ያንን አምናለሁ። እና እዛ ቤት ውስጥ ስንጫወት ኦፍኮርስ ለፍተናል፣ ደክመናል፣ ትሬኒንግ እየሰራን ነው። ግን እንደኛ የሚለፉ የሚደክሙ ነበር፣ የሚሰሩ ነበር። ከኛ በተሻለ በጣም አቅም አውጥተው ገንዘብ አፍሰው ፋሲሊቲ ሁሉንም አሟልተው የሚያሰሯቸው ልጆች ነበሩ። የሌላ ክለብ የሚጫወቱ ከኛ ጋም እየተጫወቱ የነበሩ ልጆች፣ ከኛ ጋም አብረው አንድ ቤት የምንጫወትም ልጆች በተመሳሳይ ነው የሚያስቡት። ስለለፋን ነው፣ ትሬኒንግ ስለሰራን ነው፣ እኛ ጥሩ የተሰባሰበ አቅም ያላቸው ልጆች ስለተሰበሰቡ ነው ብሎ የሚያስቡ ልጆች ነበሩ። እኛ እንደዛም እያደረግን ስንጸልይ ህብረት ስናደርግ ምናምን እንደዛ የሚሉ ልጆች አሉ። እና እኛ ግን እናውቀዋለን ውስጡ ላይ ስላለን እግዚአብሔር ምን ምን ነገሮችን እንደተናገረን ከምን ከምን አይነት ቻሌንጅ እንዳሳለፈን እና ጠላት በምን ያክል ይዋጋ እንደነበረ ስለምናቅ የእግዚአብሔር ስራ እንደሆነ እኛ እናውቃለን። እነሱ ግን አይረዱት እና እግዚአብሔር በህይወት ውስጥ እስካረዳደ ብዙ እኮ የለፉ ሰዎች የደከሙ ሰዎች በህይወታቸው ውስጥ ብዙ ደረጃ መድረስ ያለባቸው ሰዎች ግን ያልደረሱ ብዙ ሰዎች አሉ። እና እግዚአብሔር በህይወት ውስጥ ሲረዳ ትንሹም ነገር በብዙ ነው የሚመነዘረው። እና ይህንን እኔ በህይወት አይቻለሁ፣ በብዙ አይቻለሁ። እና እነዛ አመታቶች በዛ አለፉ። 2009ም ኮከብ ጎል አስቆጣሪ ሆንኩ። 2010ም በተመሳሳይ ኮከብ ጎል አስቆጣሪ ሆንኩ። ከ2008 በኋላ በዛ ፉክክር ካሳለፍኩ በኋላ ቀጣዩን ሁለት ዓመታት በብዙ ርቀት ነው እኔ ኮከብ ጎል አስቆጣሪ ሆኜ አመቱን የጨረስኩት። ሻምፒዮንም የሆን ነው ማለት ነው። ሶስት ተከታታይ ዓመት ዋንጫ በላን። አንደኛውን ዓመት 2007 የገባሁበትን ዓመት የጥሎ ማለፍ ዋንጫ በላን። እኔ ግን አራቱንም ዓመት ኮከብ ጎል አስቆጣሪ ሆንኩኝ እና እግዚአብሔር በመንፈሳዊ ህይወት እኔን ከነካውና ከሰራው ባሻገር በዚህ ደግሞ በሙያዬ እግዚአብሔር በብዙ ረዳኝ እና እነዛን ጊዜያቶች በዛ አሳለፍኩኝ እና እግዚአብሔርን በዚህ መልኩ ስላወቅኩት በእኔ ህይወት ውስጥ መኖሩን በዚህ መልኩ ስለተረዳው ሁሌም እግዚአብሔርን አመሰግናና ሁሌም እንላለሁ እንኳንም የእግዚአብሔር ሆንኩ እላለሁ ለራሴ ማለት ነው። ምክንያቱም እግዚአብሔር ሁሌ ጊዜ አዲስ ነው፣ ማንምም አይቶትም አያውቅም። ግን ልናይ የምንችለው በመንፈስ ቅዱስ አሰራር ነው። መንፈስ ቅዱስን ክርስቶስ ኢየሱስ ሰጥቶን ሄዷል። በዛ የመንፈስ ቅዱስ ስራ ግን እግዚአብሔርን እናየዋለን እና እኔ በዛ መንገድ ነው እግዚአብሔርን ያየሁት። ሁል ጊዜ ጌም ስጫወት ለጨዋታ ሜዳ ስንገባ ቃል አውጥቼ ነው የምገባው። ዛሬ ይህን ያክል ጎል አገባለሁ፣ ይህንን አስቆጠር ይወጣለሁ እላለሁ። እውነት እና ይሆናል፣ ሁሌም ይሆናል። በዛ የተነሳ አሁን ባለቤቴ ጆን
ጌም አለን ተብሎ በተነገረ ቀን ጠዋት ስልክ ስናወራ ዛሬ ስንት ልጠብቅ ነው እና እንደዚህ አይነት ለመምዶችን እግዚአብሔር አስለምዶኛል። ሜዳ ውስጥ በብዙ ጭንቅ ወይም ደግሞ ተበልጠን ጭንቁስ ምትገባበት ጊዜ አለ ጌም ስትጫወት። እነዛን ጊዜያቶች እግዚአብሔር ረድቶኝ ጎል አስቆጥሬ ያሸነፈን እንድንወጣ ያደረገበት ጊዜያቶች አሉ። እና በትክክል ደግሞ ጎል ለምሳሌ ነውን እንዲ ከመናገር ደግሞ ያለፈ ለመምድ ያለኝ ሁሌም ቅጣት ምት ስመታም ይሁን ፔናሊቲ ኳስ አስቀምጥ እግዚአብሔር እርዳኝ ይህ ኳስ ጎል እንዲሆን እርዳኝ ይላል እናገራለሁ። እና በጣም ጭንቅ የሆነ ጊዜ ላይ እንደዛ ብዬ ስናገር በትክክልም እነዛ ኳሶች ጎል ይሆናሉ። እግዚአብሔር በብዙ ረድቶኛል። እንደነገርኩ እነዚህ ሁሉ ያሳለፍኩት አመታት 8ቱም አመት ሻምፒዮን ነኝ። 8ቱንም አመት እኔ ከኮከብ ጎል አስቆጣሪ ወጥቼ አላቅም። ማልታ የሄድኩ ጊዜም በተመሳሳይ ማልታ ሊግ ላይም ኮከብ ጎል አስቆጣሪ ነበርኩ። የአመቱ ምርጥ ተጫዋች ነበርኩ። ሻምፒዮን ሆኛለሁ። የፕሪሚየር ሊጉንም የጥሎ ማለፍም ስዊድን ሲሄድ ሁለተኛ ዲቪዥን ላይ ነበረ የተጫወትኩት። ሁለተኛ ዲቪዥን ላይ ተጫውተን ሻምፒዮን ሆነን ወደ አንደኛው ሊግ አድገናል። እዚህ ኢትዮጵያ ላይ የተጫወትኩ ክለቦች ሁሉ ላይ እኔ ሻምፒዮን ነኝ። እና 6 ጊዜ በኢትዮጵያ ፕሪሚየር ሊግ ነው ምናገር፣ ሁለቱ ውጭ ላይ የሆነው ነው። 6ቱ በደደቢት በአዳማ እና ከንግድ ባንክ ጋር 6 ዋንጫ በልቻለሁ፣ ፕሪሚየር ሊግ ዋንጫ ማለት ነው። ከዛ ደግሞ ደደቢት ቤት እና ንግድ ባንክ ደግሞ ተጨምሮ 6 አመት ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ ኮከብ ጎል አስቆጣሪ እና በአንድ የውድድር አመት 57 ጎል በማስቆጠር በአንድ የውድድር አመት ነው ማለት በአንድ አሁን ለምሳሌ 2015 ነው ያለንበት። በ2015 በተካሄደ ብቻ ሲዝን 57 ጎል አስቆጠረ ያለ እና ብዙ ሪካርዶችን በኢትዮጵያ ብሔራዊ ቡድን በ27 ጨዋታዎች 38 ጎል አስቆጠረ ያለው ማንንም አላረገውም። ይሄንን የነበሩትን ሁሉ አልፌ ነው የመጣሁት። በኢንተርናሽናል ለብሔራዊ ቡድን 38 ጎል ያስቆጠረ ይል በብሔራዊ ቡድን ብዙ ታሪኮችን እግዚአብሔር በእኔ ሰርቷል። በክለብ እነኚህን ሪካርዶች ሁሉ እግዚአብሔር በእጅ ያስገብቷል። እና በሰዎች ፊት እግዚአብሔር ሞገስ ሰጥቶኛል። የትም ክለብ ስገባ ወይም ደግሞ የትም ቡድን ሲሄድ እግዚአብሔር በአሰልጣኞች ፊት ሞገስን ይሰጠኛል። ከዛ ጋር ተያይዞ ደግሞ ሁሌ ድል አለ ከኔ ጋር ማለት ነው። እና ደደቢት ያንን አመት ጨርሼ ከወጣሁኝ በኋላ ስዊድን ሄድኩኝ። ስዊድን እንደዛ ሆኜ የመጣው አዳማ ገባው። አዳማም ሻምፒዮን ሆንኩኝ በተመሳሳይ። ከዛ ልክ ማልታ ሄድኩኝ። ማልታም ያንን ጨርሼ ስመጣ የኢትዮጵያ ንግድ ባንክ ነው የገባሁት። እና የኢትዮጵያ ንግድ ባንክ ከገባሁ በኋላ እንደዚሁ እግዚአብሔር በብዙ ረዳኝ። ቅድም ያልነገርኩ እኔ ቅድም እንደነገርኩ በህብረት እንደተሰራው ስለማቅ ብሔራዊ ቡድንም ክለብም ከልጆች ጋር ህብረት ማድረግ ወዳለሁ፣ አንድ ላይ ጊዜ ማሳለፍ፣ የእግዚአብሔር የሆኑ ነገሮችን ማውራት፣ እግዚአብሔር ስለሰራልን ነገር ከልጆች ጋር መነጋገር፣ መጸለይ ካለብን መጸለይ። ለምን እኔ በህብረት እንደተሰራው ስለማቅ ማለት እና ከነዛ ልጆች ጋር ህብረት እናደርጋለን። እና ከዛ ባለፈ ከመንፈሳዊ ህይወቱ ባለፈ ደግሞ በእግር ኳስ ህይወታችን ላይ ደግሞ እንድንበረታ እንድንጠነክር እግዚአብሔር ከኛ የተነሳ እንዲሰራ ልዩነትን እንዲፈጥር እግዚአብሔር እንዳያሳፍረን እኛ ልጆቹ እዛ ቦታ ላይ ተገኝተን ለእኛ ሲል ሳይሆን ስለ ስሙ ክብር ሲል እንዲሰራ እንጸልይ ነበር። እና እግዚአብሔር እስቲል እስካሁን በእነዚህ 10 ዓመታቶች ውስጥ ይህንን ስራ እግዚአብሔር በእኔ ሰርቷል። እና በትክክልም ከኔ ጋር እንደሆነ አሁን ባሳለፍኩት ዓመት እግዚአብሔር ሰዎች በብዙ ይመሰክራል። በምን ይመሰክራሉ? ዶዛቁ ሁሌ የሄደችበት ክለብ ሻምፒዮን ናት ይላሉ። እና የምታመልኩ አምላክ የእውነት ረድቷታል ይላሉ። እና
አንዳንዱ በዛ ህይወት ውስጥ በመሆኔ የሚናደዳል። አንዳንዱ ደግሞ እንዴት ለእግዚአብሔር ደግሞ ምስጋናን የሚሰጣል። እሷ በየሄደችበት ማሸነፍ ነው፣ እሷ በየሄደችበት ሻምፒዮን መሆን ነው። እና ምን አለ እሷ ባለችበት ክለብ ውስጥ ብሆን የሚሉ ልጆች አሉ። እግዚአብሔርም የሚያመሰግኑ ልጆች አሉ። በትክክልም እኮ እግዚአብሔር በአንቺ ህይወት ውስጥ እግዚአብሔር ሰርቷል የሚሉ አሉ። ለእኔ ቀጥታም ባይናገሩ ለጓደኞቼ ሲያወሩ ጓደኞቼ መጥተው ለእኔ ይነግሩኛል። እና የዛን ሰዓት እግዚአብሔርን አመሰግነዋል። እውነት እግዚአብሔር በዚህ መንገድ ልትከብርና አንተ በእኔ ህይወት በዚህ መልኩ ልትታይ ፈልግሃል እና አመሰግንሃለሁ እለዋለሁ። እና በተለይ ደግሞ በምሰራው ስራ ህይወት ውስጥ በስራዬ አልቀልድም፣ ስራዎቼ ላይ ማለት ነው። ለምንድን ነው አሁን እኔ የትም ክለብ ስገባ የትኛውም አሰልጣኝ ያሰልጥነኝ የትኛውም አሰልጣኝ ሲያሰለጥነኝ በዲሲፕሊን ነው የምሰራው፣ በመስማት ነው የምሰራው። ሜዳ ውስጥ የሚሰጠኝን ኃላፊነት ለመወጣት እሞክራለሁ። እንደገና ደግሞ ከኔ የሚጠበቀውን ሁሉ አደርጋለሁ። ሜዳ ውስጥም ይሁን ጌም ላይ አልቀልድም እኔ እና በዚህ የተነሳ ብዙ አሰልጣኞች ለእኔ ሪስፔክት አላቸው። እና እኔ ደግሞ ምንድን ነው እምነቴ፣ እግዚአብሔር እኔን በእግር ኳስ ህይወት ውስጥ እንድኖር ሲያደርግ የእውነት ይጠይቀኛል በዛ ህይወት ውስጥ ማለት ነው። ምክንያቱም በትክክል ካልሰራው እግዚአብሔር በእኔ ያዝናል። እግር ኳሱን ነው የምልህ እና ይሄ ሙያ ነው ብሎ እግዚአብሔር ሰጥቶኛል፣ እኔን እንድኖርበት አድርጓል። እንጀራ እየበላሁበት ነው፣ ዛሬ እዚህ ደረጃ ደርሼበታለሁ፣ ብዙ ስም ገንብቼበታለሁ። እና ስሰራ በነበረው ህይወት ውስጥ እግዚአብሔር እንደሚጠይቀኝ እያሰብኩ ነው የምሰራው። ምክንያቱም እግር ኳስን አይደለም እግር ኳስ ኖርማል ነው ይታወቃል። ሴት እግር ኳስ ተጫዋች ሆና ግን የህብረተሰቡን የሰውን ጫና አልፎ መምጣት በራሱ ትልቅ ቻሌንጅ ነው፣ በህይወት ውስጥ በስጋ ማለት ነው። እና እግር ኳስ ተጫዋች ሆነ ደግሞ እዛ ውስጥ ስትኖር ደግሞ ራሱን የቻለ ደግሞ የእግር ኳስ ፈተናዎች አሉ። እነዛን አልፎ መምጣትም ሌላ ደግሞ ራሱን የቻለ ፈተና ነው። ሌላኛው ደግሞ አሁን የነገርኩ ስራዬን በአግባቡ እግዚአብሔር እንዲከብርበት ሆኖ መኖር በራሱ ሌላ ቻሌንጅ ነው። እና እግዚአብሔር ይጠይቀናል ሁላችንንም በምንኖረው የህይወት ሙያ ውስጥ በሰጠን ሙያ ውስጥ በትክክል ያንን ካልኖርንበት እግዚአብሔር ይጠይቀናል። እና በዚህ ሙያ ውስጥ በትክክል ኖሬ ለሰዎች ምሳሌ ሆኜ ጥሩ ዲሲፕሊን ኖሮኝ አርአያ ሆኖ መኖር የእኔ ትልቁ ዓላማ ነው። ማለት እግዚአብሔር ለሁላችንም የተለያየ ጸጋ ሰጥቶናል። ቀጥታ ወንጌልን የሚሰብኩ ሰዎች አሉ፣ አገልጋይ ሆነው ፓስተር ሆነው ወንጌላውያን ሆነው ሚስዮናውያን ሆነው ደግሞ በተለያየ ሀገር ተበትነው የሚያገለግሉ አሉ። ሁላችንም ደግሞ እንደነሱ ሆነን ብቻ እንድናገለግል አይደለም እግዚአብሔር የፈጠረን። የተለያየ ጸጋ ሰጥቶናል፣ የተለያየ ሙያ ሰጥቶናል። በዛ ሙያ ውስጥ ግን እግዚአብሔርን እያገለገልን ስለዚህ እኔ አሁን በእግር ኳስ ህይወት ውስጥ ስኖር ተው መንፈሳዊ ህይወቱን መጸለዩን የእግዚአብሔርን ቃል ማንበቡን ምናምን ተወውና ለስራው በትክክል መኖር እግዚአብሔርን ማገልገል እኔ ብዬ ማስበው እዛ ስፍራ ላይ ኃላፊነቴን በአግባቡ መወጣት፣ ለልጆች አርአያ መሆን፣ እዛ ቡድን ውስጥ አብረውኝ ለሚጫወቱ ልጆች ምሳሌ መሆን አንድ አገልግሎት። ምክንያቱም ከኔ ህይወት ይዘው የሚሄዱ ልጆች አሉ፣ ከኔ ህይወት ይዘው የሚወጡ ልጆች አሉ። እንደዚህ በመሆኗ ሎዛ ጥሩ የህይወት ሰክሰስ አግኝታለች። መንፈሳዊ ህይወቱን እነተወውና ማለት እንዲህ ሎዛ ትሬኒንግ በአግባቡ ትሰራለች፣ ልምምድ በአግባቡ አሰልጣኟን ታከብራለች እና ስራዋን ጠንቅቃ ነው የምታውቀው፣ በዚህ ህይወቷ ደግሞ ውጤታማ ሆናለች ብሎ አንድ ልጅ መማር በራሱ እና በዛ መንገድ ከሄደ እኔ አገልግሎት ነው ብዬ ነው የማስበው። እና አገልግሎትን ሁሌ ቀጥታ አድርገን መድረክ ላይ በመቆም ወይም ደግሞ ወንጌልን ለመስበክ በመውጣት ብቻ እኔ አልተረጉመውም። እግዚአብሔር በብዙ እንድናገለግለው ስለሚፈልግ ማለት ነው። እና በዛ መልኩ እግዚአብሔር እኔ ሰርቶኛል እና በዚሁ ሙያ ውስጥ ገብቼ እንደዚህ አይነት ሰው ሆኜ እንድሰራ እግዚአብሔር ስላደረገ በጣም ደስተኛ ነኝ።
ሁሌም ኮምፒቲሽን ያለበት ህይወት ነው የኛ ህይወት። ካየ እግር ኳስ በየአመቱ ኮምፒቲሽን አለ። በየአመቱም አዲስ ነው። የየአመቱ ተብሎ ነው የሚወጣው። እና በነዛ ኮምፒቲሽን ውስጥ አፕ ኤንድ ዳውንስ አሉ። እና እግዚአብሔር በጣም በብዙ በነዚህ አመታቶች ውስጥ ሲረዳኝ ከእግዚአብሔር ጋር የተሟገትኳቸው ጊዜያቶች ነበሩ። በተለይ እኔ በተወሰነ መልኩ ሰክሰስፉል እየሆንኩ እግዚአብሔር እየረዳኝ ስሜም እየወጣ ችሎታዬም እየወጣ በመጣ ቁጥር በዛው ልክ ሰይጣን በብዙ ፈትኖኛል። እኔ በጣም በብዙ ተዋግቶኛል። አንደኛው ውጊያ እንግዲህ ቡድን ውስጥ ብዙ ሆነን ነው የምንኖረው። አብረህ ብዙ ሆነ ስትኖር በዛው ልክ የተለያየ እምነት፣ የተለያየ አስተሳሰብ፣ ባህሪ ያላቸው ሰዎች ናቸው የምታገኘው። እና እኔ በማደርገው ስራ ወይም ደግሞ በምጫወተው ጨዋታ ተቀባይነት እንዳላገኝ፣ ችሎታዬ ተቀባይነት እንዳያገኝ፣ እንደገና ደግሞ ጥሩ እንደማልሰራ ያ ነገር የኔ ችሎታ ወይም የኔ ጥሩ ጎኑ እንዳይወጣ ሰይጣን በብዙ የተፈታተነኝ አመታቶች ነበሩ። ለዛ ነገር እንደማልመጥን በእግር ኳስ ውስጥ በሚል ሰይጣን በብዙ የተፈታተነኝ አመታቶች ነበሩ። እና ያ ሲሆን ከእግዚአብሔር ጋር ሙግት ነበር። እግዚአብሔር እርዳኝ፣ እኔ መበቀል አልችልም። ስለዚህ ልትበቀልልኝ የምትችለው አንተ ነህ። እና ሁሌም ስንጸልይ እግዚአብሔር ወደ እልፍኛችን ገብተን በስውር የጸለይነውን ጸሎት ግን እግዚአብሔር በአደባባይ እንደሚገልጥ ቃሉ ይናገራል። እና እኔ ይኸው በፊትህ በስውር እጸልያለሁ፣ ግን አንተ ስራህን በአደባባይ ግለጥ እያልኩ ጸልይ ነበረ። እንደዚህ አይነት ሙግቶች ሲመጡ ማለት ነው። እግር ኳስ ላይ አንዱ ቻሌንጅ መንፈሳዊ ህይወትን ጠብቀ እንዳትኖር የሚያደርጉ ቻሌንጆች አሉ። ለምሳሌ እግር ኳስ በአብዛኛው የመዝናናት፣ የመቀለድ፣ አብሮ የመጮት ህይወት ያለበት ነው። በዛ ህይወት ውስጥ የሚሸውዱ ብዙ ነገሮች አሉ። እና በተለይ እንደኔ ከቤተሰብ መንፈሳዊ ህይወትን ይዞ የመጡ ልጆች በዚህ ህይወት በጣም ይጠቃሉ። ከቤተሰብ ከወላጆቻቸው መንፈሳዊ ህይወትን ይዘው በዛው ልምምድ ስለመጡ አዲስ አይሆንባቸውም። ማለት የእግዚአብሔር ነገር አዲስ አይሆንባቸው፣ ያው ኖረንበታል ብሎ ስለሚያስቡ ማለት ነው። እና በዚህ የተነሳ በዚህ አሁን በነገርኩ መስመር ብዙ ልጆች ይጎዳሉ እና ባክም ያደርጋሉ፣ ይሳባሉ። በዛ መዝናናት ውስጥ፣ በዛ መጮት ውስጥ፣ አብሮ አንድ ላይ ህብረት በማድረግ ውስጥ ምናምን ይዋጣሉ እና የነበራቸው መንፈሳዊ ህይወት የሚያጡ ብዙ ልጆች አሉ። እና አንዱ ቻሌንጅ እሱ ነው። እዛ ያለው ስራ ብዙ ልጅ ስለሆነ ውሎ ሰዎችን እንደሚያበላሸው ሁሉ በዚህ የሚሳቡ ልጆች አሉ። ሌላኛው ቻሌንጅ ደግሞ ተቀባይነት አለማግኘት፣ በችሎታ እድል አለማግኘት፣ የመጫወት እድል አለማግኘት፣ እንደገና ደግሞ ሳታስበው የማትጠብቀው ሰው ሊነሳብህ ይችላል እና በፉክክር ውስጥ ደግሞ ያ ፉክክር መጥፎ ነገር ውስጥ የሚከታቸው ልጆች አሉ። ከኔ ጋር የሚፎካከሩ አንድ ፖዚሽን ላይ የሚጫወቱ ወይም አንድ ቡድን ውስጥ ሆነን መፎካከራችን ለአንድ አላማ ሆኖ ግን ሰይጣን ደግሞ ወደ ሌላ የቅናትም ይሁን ሌላ ነገር ውስጥ የሚከታቸው ልጆች አሉና እነዛ ቻለንጆችም ነበሩ። እና እንደዛ ሲሆን ሁል ጊዜ እኔ ፊት ለፊት እነዛን ሰዎች አልጋፈጣቸውም፣ ወይ አልሳደብም፣ ወይ እንደዚህ እንደዚህ አልልም። ግን ሁሌም ማደርግ የነበረው መጸለይ ነበር። ምክንያቱም እግዚአብሔር ሆይ እኔ አቅም የለኝም፣ መበቀልም አልችልም፣ ግን ልትበቀልልኝ የምትችለው አንተ ነህ። እኔ በስውር እጸልያለሁ፣ አንተ ግን በአደባባይ ግለጥ እያልኩ ጸልይ ነበር። እና እንደዛ ሆኖ በነበረበት ጊዜያቶች ላይ እግዚአብሔር በጣም በሚያስደንቅ ሁኔታ እኔን አሻግሮኛል። መጀመሪያ ላይ አይመስልም። አመቱን ምጨርስ፣ አመቱን በሻምፒዮን ምጨርስ፣ አመቱን በጥሩ ውጤት ምጨርስ አይመስልም። ቻሌንጁ ፊዚካሊም እንዲህ የሚታይ ነው፣ በመንፈስ ዓለምም ያለ ነው ቻሌንጁ ማለት ነው። እና እንደዛ በሚሆን ጊዜ እግዚአብሔር ይናገረኛል፣ ያወራኛል፣
በህልም ይገለጥልኛል። እኔ በህልም አይቼ በትክክል በህይወቴ ውስጥ የሆኑ ብዙ ነገሮች አሉ። በተለይ እንደውም በጣም የሆነ የሚያስጨንቅ ቻሌንጅ ያደረገኝ እና የከበደኝ ነገር ልክ ሲመጣ እግዚአብሔር ህልም ያሳየኛል። ህልሙን አያለው፣ በትክክል የሆነውን ነገር እግዚአብሔር ያሳየኛል። ከዛ ያንን ተስፋ አድርጌ ጸልያለሁ ማለት ነው። እግዚአብሔር እንዲያሳይተኛል በራሱ ሰዎች ከሚናገረኝ ባሻገር እግዚአብሔር በራሴ ደግሞ በህልም ይገለጥልኝ ነበር። እስቲል እስካሁንም ማለት ነው በመጣሁበት መንገድ እና ህልም አያለው። ከዛ በዛ ህልም መሰረት እግዚአብሔር እንድጸልይ ያደርገኛል፣ ይሆንልኛል። መጥፎም ከሆነ ያየሁት ህልም እንድጠነቀቅና እንድጸልይ እንድበረታ ያደርገኛል። እና በህይወቴ ውስጥ እኔ የመጡት ቻሌንጆች፣ አሁን የነገርኩ ቻሌንጆች፣ እግር ኳስ ውስጥ ያሉ ቅድም የነገርኩ ቻሌንጆች፣ የሚሸውዱ ጥሩ እየመሰሉ ወደኋላ የሚያስቀሩ የእግር ኳስ ህይወቶች እና እርስ በርስ ባለ አብሮ ከምትጫወተው ተጫዋች ጋር የሚነሱ ቻሌንጆች፣ ፊዚካሊም በመንፈስ ዓለም የሚሰሩ ነገሮች እኔን በጣም አጠንክረውኛል። ይበልጥ እንደውም ወደ እግዚአብሔር እንድቀርብ ነው ያደረጉ እና እነዛ ቻሌንጆች እኔን በጣም በገፉኝ ቁጥር እኔን ወደ እግዚአብሔር እያስጠጋኝ ነበር። ምክንያቱም ይሄ ነገር በህይወቴ እየመጣ ነው፣ እግዚአብሔር እርዳኝ፣ እግዚአብሔር ወይ እንደዚህ እና አሁን እኔ በህይወቴ ውስጥ ምን ተምሬያለሁ? ቻሌንጅ በህይወት ውስጥ መምጣት ማለት ወይም ደግሞ የሚገፋክ ነገር እና ደግሞ አንተን እያስጨነቀክ ያለ ነገር ከመጣ በህይወት ውስጥ የሆነ ትልቅ ክብር አለ ማለት ነው። እና የሆነ ልትደርስበት ያለ ትልቅ ነገር አለ ማለት ነው። ለምን? እኔ በህይወቴ ስላየሁት ማለት ነው። በጣም በተገፋው ቁጥር ከፍ ከፍ እያልኩ ነው እኔ የመጣሁት፣ እግዚአብሔር ረድቶኝ ማለት ነው። እና እንደዛም አይነት ቻሌንጆች ሲመጡ ደግሞ እግዚአብሔር ብቻችንን የሚፈልገን ሰዓት እንደሆነም ተረድቻለሁ። ምክንያቱም በጣም ነገሮች ሲያስጨንቁ፣ በጣም ቻሌንጅ ወደ ህይወት ስመጣ ወዴት ነው መሄድ የምፈልገው? ወደ መጸለይ ነው? ወደ ቤተ ክርስቲያን ነው መሄድ የምትፈልገው? እና እኛ ካወቅንበት እነዛ ሞመንቶች በትክክል በእግዚአብሔር የምንሰራባቸው ጊዜያቶች ናቸው። እግዚአብሔርን የምናውቅበት፣ ከእግዚአብሔር ጋር በጣም ህብረት የምናደርግበት፣ እግዚአብሔር ብቻውን እኛን ሊያወራ የፈለገበት ጊዜ ነው ማለት ነው። ከዛ ያንን ሰዓት እና ሞመንት ብቻህን እግዚአብሔር ያወራና ያንን ጊዜ አሳልፎ ያሳይህና በትክክልም እግዚአብሔር አለ እንድትል ያደርጋል። እኔ በህይወቴ ያንን ነው የተማርኩት። በጣም ብዙ ፈተና፣ በጣም ብዙ ቻሌንጅ በህይወቴ ያሳልፍ ያለው እነዛ ቻሌንጆችን እግዚአብሔር በረዳኝ መጠን። ብዙ ድካም አለብኝ፣ እኔ ብዙ ድካም አለብኝ፣ ስንፍናም አለብኝ። እኔ ብዙ ምጸልይ በጣም ብዙ የእግዚአብሔርን ቃል ማነብሰው ስለሆንኩ አይደለም። የእውነት ብዙ ጊዜን ሁሉ ለእግዚአብሔር ሰጥቼ የምጸልይ ሰውኛ አይደለም። የእውነት ግን እነዛ የመጡ ቻሌንጆች በነበሩ ሰዓት በትንሹም ቢሆን የጸለይኩት ጸሎት እኔ እግዚአብሔርን እንዳውቅ አድርጎኛል፣ እግዚአብሔር እንዲያወራኝ አድርጎኛል። ከዛ ያ ቻሌንጅ አልፎ ያ ከእግዚአብሔር ጋር ያወራሁት ነገር ተፈጽሞ አይና እግዚአብሔር ለካ ከኔ ጋር አለ እንድል አድርጎኛል። እኔ ብቻ ሳይሆን ሌሎች ሰዎች ሁላ እንዲሉ አድርጓል። እግዚአብሔር ከእሷ ጋር አለ በትክክልም ሰዎች ብለውኛል፣ አንቺ ላይ ከአንቺ ጋር እግዚአብሔር በትክክልም አለ፣ የሚጠብቅሽ አምላክ አለ እስኪሉ ድረስ እና በህይወቴ ውስጥ እግዚአብሔር መኖሩን በብዙ በጣም የሚገርም ሜዳ ውስጥ በብዙ ነው እግዚአብሔር ከኔ ጋር መሆኑን የማየው። ቅድም ከነገርኩ እጆቼን በኳስ ላይ ጭኜ በምጸልይ ጊዜ በሚሆነው እግዚአብሔር ሆይ ቻሌንጅ አለ ሜዳ ውስጥ አብረህ ከተጋጣሚ ጋር ስትጫወት አንድ ላይም ከራስ ቡድን ልጆች ጋር እና እግዚአብሔር እርዳኝ ይህንን ነገር እንድወጣ እንዳልፍ እዛው ሜዳ ሆኜ ነው የምልህ። ከእግዚአብሔር ጋር የምሟገትበት እዛው ኳስ እየተጫወትን እኮ ኳስ እየተጫወትን ነው ከተጋጣሚ ቡድን ጋር እግዚአብሔር እያል በቃ ሳወራ ነው በቃ ሁሌ ከእግዚአብሔር ጋር እኔ
ልምምድ ይሄ ነው። ቤት ውስጥ ከመጸለዩ ጸሎትም ባሻገር ሜዳ ውስጥ እናወራለን ከእግዚአብሔር ጋር። የሚገርም አሁን ይሄንን ነገር ሳወራ ሰው የሆነ ፌዝ ሊመስለው ይችላል፣ ቀል ሊመስለው ይችላል፣ የሌለ ነገር ታወራለች ሊል ይችላል። እኔ ሜዳ ውስጥ እየተጫወትኩ ጎል ሳላገባ በጣም ብዙ ደቂቃ ሆኖ ኦልሞስት ከሰባ ደቂቃ በኋላ ከሰማንያ ደቂቃ በኋላ ሆኖ እግዚአብሔር አንድ ጎል ስጠኝ ላግባ ብዬ ጸልዬ እግዚአብሔር ጎል ሰጥቶኝ አግብቼ ወጥቼ አውቃለሁ። ማልታ ሄጄ በነበረ ሰዓት የፍጻሜ ጨዋታ ነው፣ የጥሎ ማለፍ የፍጻሜ ጨዋታ እየተጫወትን ወደ 60 ነው 70 ደቂቃ ምናምን ጎል አላገባሁም እኔ እና ሁለት ለባዶ ነው እንደዛ እየመራን ነበር እና የፍጻሜ ጨዋታ ነው ጎል ማስቆጠር ፈልጌያለሁ። ለእኔም ደግሞ ትልቅ ፕሮፋይል እና ትልቅ ነገር ነው። በቃ ወረዲ ሰዓቱ ለማለቅ ነው እየተገባደድ ያለው እና ሜዳ እየተጫወትኩ እግዚአብሔር አንድ ጎል ላግባ፣ አንድ ጎል እንዳገባ እርዳኝ፣ አንድ ጎል ስጠኝ ብዬ ስጸልይ ከዛ በኋላ ባልኩት እኮ ነው ባልኩ በተናገርኩት ደቂቃ ውስጥ ጎል አገባው። ከዛ በኋላ ሁለት ጎል አገባው፣ በስተመጨረሻ ሶስት ጎል አግብቼ ወጣሁኝ በጨዋታው ማለት። እንደዚህ አይነት ልምምዶችን ብዙ ጊዜ ኢትዮጵያም ስጫወት ውጭም ስጫወት እኔ እግዚአብሔር አድርጎልኝ ጎል ሳላገባ ጭንቅ በሆነ ጊዜ ወይ ቡድናችን 0-0 ሆኖ በጣም ተጨንቀን የነበረበት ሰዓት ሊሆን ይችላል እና እግዚአብሔር ጎል ስጠኝ፣ ጎል እንዳገባ እርዳኝ፣ ወይ ጎል እንድናገባ እርዳን ብዬ በጸለይኩት እግዚአብሔር ጎል ሰጥቶኝ አግብቼ ብዙ ቀን ነው ማውቀው። እና ይሄን ሳወራ ሰው ቀልድ ሊመስለው ይችላል፣ ፌዝ ሊመስለው ይችላል፣ ወይ የሌለ ነገር እያወራች ነው እንዴ ማንም ሰው እኮ ነው ሜዳ ገብቶ የሚጫወተው ሊል ይችላል። እንደኔ የሚጫወቱ ብዙ ልጆች ስላሉ ማለት እና እንደዛ ብዬ ጸልዬ እግዚአብሔር ያደረገልኝ ብዙ ነገሮች አሉና ከእግዚአብሔር ጋር ሙግት ያስኳቸው ለራሴ ብቻ እግዚአብሔር የተገለጠ ሁላችንንም እግዚአብሔር ሲያዋራን የራሱ የሆነ ለእያንዳንዳችን የሚገለጥበት መንገድ አለ እና እኔን ደግሞ በራሱ ለእኔ የተገለጠልኝ የሚያወራኝ መንገዶች እነዚህ ነበሩ እና እግዚአብሔር በትክክልም ቅድም እንዳልኩ ያ ቻሌንጅ መጥቶ ካለፈ በኋላ በእነዚህ መንገዶች ነው በትክክልም እግዚአብሔር አለ ከኔ ጋር እየሰራ ነው ብዬ እንድል ያደረጉ ነገሮች እና በሰው ተደምድሞ የነበረው ለምሳሌ አሁን 2013 ላይ የኢትዮጵያ ንግድ ባንክ የገባው ዓመት በጎልፍ ኩክር ከኔ ጋር የምትፎካከር የነበረች ልጅ በ16ና 15 ሆነን ነው የመጨረሻ ጨዋታ ላይ የደረሰው። እሷ 16 እኔ 15 የመጨረሻ የፍጻሜ ጨዋታ በቃ እንደዛ ሆነን ቆይተን እያለ ኦልሬዲ ቡድናችን ሻምፒዮን መሆኑን አረጋግቷል። ያንንም ጨዋታ ከመጫወታችን ከሁለት ጨዋታ በፊት ይሄ ግን የመጨረሻውን ኮከብ ጎል አስቆጣሪ የሚለይ ጨዋታ ነው እና በ2013 እኔ እንግዲህ በእነዚህ ዓመታት ከተጫወትኩት ሁሉ በህይወቴ በጣም ብዙ ቻሌንጅ ያሳለፍኩበት ዓመት ነው 2013። እንዲህ ነው ብዬ የማልነግርህ እጅግ ብዙ ሰይጣን የተፈታተነኝ በብዙ መንገድ የተፈታተነኝ ዓመት ነበረ 2013። እነዛን ሁሉ ቻሌንጆች እግዚአብሔር እያሳለፈ እያሳለፈ መጥቼ ይሄ የመጨረሻው የሚለይበት ቀን ስንደርስ ልክ ውድድር ሜዳ ገባን፣ አንድ ለባዶ እየተመራን እረፍት ወጣን። አንድ ለባዶ እየተመራን ነው፣ ማናችንም አላገባን፣ እኔም አላገባውም፣ ያቺም ልጅ አላገባች። ከዛ እኔ ግን ሜዳ ውስጥ እግዚአብሔርን በቃ በብዙ ነበር ማናገሬ ነበር፣ እግዚአብሔር እርዳኝ፣ እግዚአብሔር አግዘኝ። የተናገርከኝ ብዙ ቃል አለ እግዚአብሔር ሲናገረ የነበረ እነዛ ቃል ይፈጸሙ፣ ስለ ስምህ ክብር ስትል አንተ አድርግ እና የሚሆነውን ነገር ሁሉ አይተሃል። እግዚአብሔር የተፈጠረውን ሁሉ ነገር ታውቃለህ። እኔ ግን መበቀል አልችልም፣ የምትበቀልልኝ አንተ ነህ እያልኩ በቃ ሜዳ ውስጥ አወራ ነበር ከእግዚአብሔር። እንዲህ እያወራን እያወራን እረፍት ገብተን እረፍት አድርገን ወደ ሜዳ ተመለስን እና ሰዓቱ በዛው ልክ ገፋ። ከዛ ወደ 60 ምናምነኛ ደቂቃ ይመስለኛል ኳሱ ፐርፐዝሊ እኔ ላይ አልደረሰም። የእውነት ለመናገር 2013 ላይ የዛች የመጨረሻ ቀን አግብቼ የወጣሁት ሁለቱን ጎል እኔ ከእግዚአብሔር ነው የተሰጠኝ።
ለዛ ደግሞ ማስረጃው ልክ ያ ኳስ ፐርፐዝሊ የመጀመረው ያገባውት ኳስ ፐርፐዝሊ አልነበረም እኔ ጋር ላይ መጣው አንዷ ጓደኛዬ ከቡናጭኑስ ኳሱን የገፋች መጣች ከዛ በኋላ ኳሱን ወደ ጎል ነው የመጣችው ወደ ጎል ስትመታ አንግል ገጭቶ እኔ ጋር ላይ ነው የመጣው ኳሱ ቀጥታ ማለት ያ ኳስ እግሬ ላይ ሲመጣ እንደመጣ ነው እንደዚህ የመጣው ሄዶ ጎል ገባ በዛ ፉክክር ውስጥ እኔ እንዳልኩ 15 እሱ 16 ነበረች እኩል 16 ሆነ ሌላ ጭንቀት እሷ ተገባለች እኔ ያገባ ከዛ በዚህ ሁኔታ ያያለን ብዙም ሳይቆይ ሌላ ኳስ ቅጣት ምት ተገኘ ቅጣት ምት ሲገኝ ኤሪያ ሁሌም በእግር ኳስ ይከለል የለ 16 ከ50 ከዛ መሃል ሜዳ ምናል እና እኛ ክለብ ቤት ውስጥ ኃላፊነት ይሰጣል ለምሳሌ እኔ አሁን የክለቡ የመጀመሪያ ፔናልቲ መቺ ነኝ ሁሌም 16 ከ50 ጨረሩ ላይ የተገኘ ቅጣት ምት ሁሌም መቺ ነኝ እና በዚህ ሁኔታ ውስጥ ያለ ኳሱም የተገኘው እዛው 16 ከ50 ነው ቅጣት ምት የተገኘው መቺዋ ማን ነበርኩ እና ቀደም እንዳልኩ ያንን ኳስ ተቀበልኩና አስቀምጬ ያንን ቀደም ያልኩን ለመምድ እግዚአብሔር ይሄ ኳስ ጎል እንዲሆን አረዳኝ ብዬ ነው ተናገርኩት ያንን ኳስ ያን ቃል ከተናገርኩ በኋላ ኳሱ መጣውት ኳሱ ገባ ቅጣት ምት ፕሮባቢሊቲ ነው እንደምታውቀው በጣም ጎበዝ መቺ ሆነው እንኳን እነ ሜሲ እነ ሮናልዶ ሌሎችም ይስታሉ በጣም ብዙ ይስታል ቅጣት ምት ፕሮባቢሊቲ ነው ፔናልቲ ፕሮባቢሊቲ ነው እና ቅጣት ምት ማግባት በኔ ዕውቀት በጣም ከባዱ ነገር ነው እና ቅጣት ምት ላይም መቺ ነኝ ግን በብዙ ፐርፌክት አይደለም እነ ሜሲን እንኳን ስናስባቸው ይስታሉ እና የዛን ሰዓት ላይ ጎሉ ሄዶ ገባ እና 16 ለ15 የነበረን ሰዎች እኔ ደግሞ 17 ሆኜ እዛው በነበረው ነገር ጎሉን አሸንፌ ኮከብ ጎል አግኝኩኝ ማለት ነው 2013 እና በዛን አመት እንደዚህ ነው ብዬ ማላስረዳ ብዙ ቻሌንጆች ነበሩ በጣም ብዙ አብሮኝ የነበሩ አብሮኝ የተጫወቱ ልጆች የሚያቁት ብዙ ቻሌንጅ ነው አብሮኝ ከሚጫወቱትም ልጆች ባለፈ መተው የሚያዩ ሰዎች ሲጫወቱ መተው የሚያዩ ሰዎች የሚረዱት ቻሌንጆች ነበሩ ሜዳ ውስጥ ማለት እና እነዛን ሁሉ እግዚአብሔር አሻግሮ ያ ቻሌንጅ መምጣቱ በነዛ ጊዜያቶች እኔ እንድጸልይ ከእግዚአብሔር ጋር ህብረት እንዳደረገኝና በዛ ቀን እግዚአብሔር በሰራው ስራ በትክክልም እግዚአብሔር አለ እንድል አደረገኝ እና ያንን ሁኔታ የሚያቁ ሰዎች በትክክልም እግዚአብሔር አለ ብለው እንዲያምኑና ከኔ ጋርም አብሮ እግዚአብሔርን እንዲያመሰግኑ አደረገ ማለት እና እግዚአብሔር ይመስገን ቀደም እንዳልኩ በብዙ ደካማ ነኝ እኔ ድካም አለብኝ በብዙ ስለምጸልይ አይደለም በብዙ እግዚአብሔርን ቃል ስለማነባ ግን እግዚአብሔር ስለ ስሙ ክብር ሲል ይሰራ ነበር እና ትንሽም ቢሆን እግዚአብሔርን በመፈለግ ውስጥ ስላለው ትንሽም ቢሆን የትኛውም የህይወት መንገድ ሲመጣ በእግዚአብሔር ፈቃድ አምናለሁ እኔ ገና ከጅምሩም እንደነገርኩ በእግዚአብሔር ፈቃድ አምናለሁ ሁሌም ስጸልይም እግዚአብሔር ፈቃድ የሌለበት ነገር ውስጥ እኔን አታስገባኝ ነው ማለት ለምን መከሰር እንዳለ ስለማቅማ ለጊዜ ደስታ እና የምትፈልገው ነገር ልታገኝ ትችላለህ ግን መከሰር አለ ራስን ማጣት አለ በረከት አታገኘው አሁንኛ በረከትን ስናስበው በረከት ወይም ብለሲንግ መኪና ማግኘት ቤት ማግኘት ወይ ደግሞ ብዙ ጥቅማ ጥቅሞች ዙሪያ ክለ መሆን ብለን ልናስብ እንችላለን መባረክን እንደዛ አይደል በኔ መረዳ በረከት በሰላም መተኛት መግባት መውጣት ጤንነት ማግኘት የሰራው ጥቂት ነገር በብዙ መባረክ እነዛ ናቸው እኔ በረከት ብዬ ማስ እና በመጣውበት መንገዶች ሁሉ ካገኘዋቸው የትኞቹ
ሰክሰሶች ይልቅ እኔ እግዚአብሔርን ያገኘሁበት መንገድ ለእኔ ትልቅ ቫልዩ አለ እና እኔን በእግር ኳስ ህይወት ውስጥ የፈተኑኝ ሰዎች ሁሉ አመሰግናቸዋል። የእውነት ማለት በቃ በእግር ኳስ እኔ ባሳለፍኩት የህይወት መንገድ ውስጥ ሁሉ የፈተኑኝ ቻሌንጅ ያደረጉኝ ሰዎችን ሁሉ አመሰግናቸዋል። ለምን? አንደኛ በጣም ወደ እግዚአብሔር አስጠግተውኛል። ሁለተኛ እግዚአብሔር አለ እኔ ህይወት ውስጥ እንድል አድርገውኛል። በጣም አመሰግናቸዋለሁ። ያ በመሆኑ ነው እኔ እግዚአብሔርን እንዳቅ ያደረገኝ። እና ሌላው ማስተላለፍ የምፈልገው እግዚአብሔር እየደከምን ሰነፍም ሆነን እግዚአብሔር ይሰማናል፣ ይፈልገናል። ሁላችንም ኃጢአት ሰርተናል፣ የእግዚአብሔርም ክብር ጎሎናል። ይሄ ሁሉም ሰው የተባለ ግን በጌታ በክርስቶስ በሆነልን ስራ ግን ከዛም መውጣት ችለናል፣ ሁሌም ማለት ነው። እና በህይወት ውስጥ ድካም አለ፣ ስንፍና አለ፣ መዛል አለ፣ ብዙ እንዳንጸልይ የሚያደርጉን ቻሌንጆች አሉ። ግን ትንሽም ቢሆን እግዚአብሔርን እንከተል፣ ትንሽም ቢሆን እግዚአብሔርን እንከተል፣ ትንሽም ቢሆን እግዚአብሔርን እንፈልግ። እግዚአብሔር በእኛ በሆነ ነገር አይደለም የሚታጠረው፣ እሱ ስለ ስሙ ክብር ሲል ነው የሚሰራው። ምክንያቱም እግዚአብሔር የራሱ የሆነ ባህሪ ያለው አምላክ ስለሆነ በእኛ በሰዎች አእምሮ ብቻ ወይም እኛ የሰው አእምሮ በሚያስበው ነገር ብቻ የታጠረ አምላክ አይደለም። ስለ እሱ ባህሪ ወይም ስለ አምላክነቱ ወይም እሱ ስላለው ባህሪ ሲል የሚሰራ አምላክ ስለ ስሙ እና በህይወታችን ውስጥ ብዙ ምንለፋ ብዙ ምንደክም፣ ቅድም ስለ ስንፍና ወርቻ፣ በህይወታችን ውስጥ ደግሞ ብዙ ምንለፋ ብዙ ምንደክም፣ በራሳችን ጥረት የምንሰራንን የምንል ልንሆን እንችላለን። በዛም መንገድ ሰክሰስ አግኝተን አለን ብለን ልናስብ እንችላለን። ግን ትንሽም ቢሆን እግዚአብሔርን የምንከተል እንሆን። በነፍስ በስጋ የፈለጓቸው ጊዜ አለ አደለ? እስራኤላውያን ውሃ አንተ ከኛ ጋር ባትሆን ኖሮ እግዚአብሔር ከኛ ጋር ባይሆን ኖሮ እንዲህ ብለው ያሉት እነዛ ነገሮች በትክክል እኔም ላይ የሆኑ እና ያን ሞመንት ሳስብ ከዛ ነገር እንዴት እግዚአብሔር ንጥቅ አድርጎ እንዳወጣኝ ሳስብ የምር እምባዬ ነው የሚመጣው ማለት ነው። እና አንዳንድ ጊዜ ለመናገር ራሱ ይተናነቀኛል። በቃ አንዳንዴም አለቅሳለሁ። እና ጌቺ ባለው ላይ መናገር የምፈልገው እንደዛ እኔ የዛ ጊዜ ላይ ተጸልዮልኝ መንፈስ ቅዱስን ከተቀበልኩኝ በኋላ በትክክል በቃ መንፈስ ቅዱስ እኔ ስጸልይ በጣም ይናገረን ነበረ። አንዱም ደግሞ ልጆቹ አሁን ከኔ ጋር ይጸልዩ የነበሩት ልጆች በትክክል መንፈስ ቅዱስ እኔ ላይ መንፈሳዊ ህይወቱ ላይ ነው ማለት ይሰራ እንደነበረ ጥሩ ምስክርና ማሳያ የሆንኩት እኔ ነኝ። ምክንያቱም ስጀምር የነበረኝ ህይወት አለ። ከዛ በኋላ እግዚአብሔርን በመከተል ውስጥ እነሱ እያዩኝ ነው የመጡት። ከዛ እያዩኝ እኔ ለነሱ መንፈስ ቅዱስ ምን ያህል ሰዎች ላይ እንደሚሰራ ያዩበት ትክክለኛ ምሳሌ እኔ ነበርኩኝ። እና አሁን ይደነቃሉ። በቃ እግዚአብሔር ያ ያደረገውን የነገረንን እና የነገራቸውን ነገር እኔ ላይ እያደረገ በመንፈሳዊው ነገር፣ በስጋዊውም ምስክር ናቸው በመንፈሳዊውም ማለት ነው። እና ስጸልይ ሁሌም የእግዚአብሔር መንፈስ ይገለጣል። እና አንዳንድ ጊዜ ጌች እንዳለው በቃ እኔ ምን አርጌ ነው ምን አይነት ሰው ነኝ ለምን ማለት ምንን አይተ ነው እና ምን የተለየ ነገር ያደረግኩት ነገር አለ ብዬ በጣም ስቅስቅ ብዬ ማለቅስበት ቀን አለ። በተለይ እነዛን ድሎች ወይም ማሸነፎች አላገኝም ብዬ አስቢያቸው፣ ግን እግዚአብሔር በራሱ መንገድ አድርጎ ሳይ በቃ በጣም ነው ማለቅሰው። እና ይሄን የነገርኩ 2013 ላይ የነበረውን ቻሌንጅ የነገርኩ አመት ራሱ እነዛን ኳሶች በትክክል እሱ እግዚአብሔር ራሱ መልሶ ነው የሰጠኝ ኳሶ
ያገቧቸው ሁለቱም ጎሎች ማለት ልክ ጨዋታው ካለቀ በኋላ እነተም እግዚአብሔር ከኔ ጋር አለ ብዬ አልቅሻለሁ። በጣም ነው ያለቀስኩት ሜዳ ውስጥ ማለት እና እንዲም ጸሎት ስጸልይ ብቻዬን ብዙ ጊዜ በቻልኩ መጠን ጧት ስነቃና ማታ ስተኛ ለመጸለይ ልምድ አለኝ እና አንዳንድ ጊዜ ደግሞ ጊዜ ሳገኝ ጸልያለሁና በነዛ ወቅቶች ላይ እግዚአብሔር በብዙ ብቻዬን የሚነካኝ የሚያገኘኝ ጊዜ አለና በርግጥ ብዙውን ጊዜ በጣም በእንባ ነው መጸልየው ነው አብዛኛው ጊዜ ስጸልይ መንፈስ ቅዱስ ሲነካኝና ሲናገረኝ አብዛኛው ጊዜ በጸሎት እና ሁሌ እየጸለይን አሁን በህብረት ራሱ ቡድኑ ስንጸልይ በህብረት ራሱ እየጸለይን መንፈስ ቅዱስ ሲመጣና ሲያገኘኝ በእንባ ነው በቃ መጸለይ የምጀምር አልችልም በቃ እና በእንባ ነው መጸልየው በትክክልም የእግዚአብሔር መገኘት ሲነካኝ በእንባ ነው እየጸለይኩኝ እንትን ምለውና እኔም በግሌ በመጸልይ ጊዜ ከልጆችም ጋር ህብረት አድርገን በመንጸልይ ጊዜ እግዚአብሔር በመገኘቱ በጣም ነው የሚያስደንቀን እግዚአብሔር ደግሞ ታማኝ ነው ስትጸልይ እግዚአብሔር ተገኝ በዚህ ስፍራ አግኝን ንካን መንፈስ ቅዱስ ይንካን አዲስ ይሁንብን ሁሌ የምንለምደው አይሆንብን እና ብለን በመንጸልይ ሰዓት በቃ የሚገርም ጊዜ ነው የሚሰጠን እና እኔም ደግሞ በራሴ ማለት እንድለምደው አልፈልግም እግዚአብሔርን ነገር አንዳንዴ እንለምዳለን እንለምድና ተራም ይሆንብን ጊዜ አለ እና ያ ነገር እንዳይሆን እፈልጋለሁ በተቻለኝ መጠን ድክመት እኮ አለብኝ ስንፍና አለብኝ ግን እፈልጋለሁ እና እግዚአብሔር የምርም ይመጣና መንፈስ ቅዱስ ያገኘኝና መልስ አገኛል ከመንፈስ ቅዱስ ማለት እና ብዙ ጊዜ ስጸልይ በእንባ ነው መጸልይ ወነት ለመናገር ማለት በጣም በብዙ እንባ ነው እንተምለው ጌታም ይረዳኛል ከዚህ ማለት እስካሁን የኖርኩት ህይወት አለ ከዚህ በኋላ በመኖርም ህይወት ይሄ ህይወት እንዲቀጥል ነው የምፈልገው ህይወት እንዳይቀጥል ሰይጣን በብዙ ይፈታተናል አዎ በጣም በብዙ ነው ይፈታተናል እና በተለይ ሰይጣን ብዙ ጊዜ በህይወታችን ውስጥ ምን እንዳለን ነው እንጂ ማስቆጠር የሚፈልገው ማን እንዳለን እንድናቅ አይፈልግም ለምን ማን እንዳለንማ ካወቀን አጠገባችን አይደርስማ ማን እንዳለ እግዚአብሔር እንዳለ የእግዚአብሔር መንፈስ ከኛ ጋር እንዳለ መንፈስ ቅዱስ ከኛ ጋር እንዳለ ካወቀማ አጠገባችን አይደርስም ግን ምን እንዳለህ እንድትቆጠር ያረጋል ለምሳሌ በስራ ውስጥ ያላሳካው ነገር ካለ ይሄኮ የለህም ይላል በትዳር ውስጥ እንትን ስትል ትዳር ውስጥ ምን በቃ ይሄ ነገር ጎሏል እኮ የለህም ይላል በትምርትም ከሆነ ዘሴ እና እሱን ስትቆጥር መድከም ትጀምራል ተስፋ መቁረጥ ትጀምራል እግዚአብሔር የለም እንድትል ደሞ ትልቁ ደሞ ነገር ፈርፈዙ ሰይጣን ይሄን ሁሉ ያስቆጥረህና እግዚአብሔር የለም ብለህ ደሞ እንድትሄድ ያደርጋል ወደዛኛው ደሞ እና በትክክልም እንደዛ አይነት ነገሮች ሲፈጠሩ እግዚአብሔር አለኝ እንድል ያደርገኛልና ያንን ህይወት አሁን በቃ በህይወቴ ስኖር ያንን ህይወት ነው መለማመድ የምፈልገው ነው እግዚአብሔር አለኝ ምንም ባይኖረኝ እግዚአብሔር አለኝ በህይወቴ ውስጥ ቻሌንጅ ቢበዛ እግዚአብሔር አለኝ እና እኔ በመጣውበት ህይወት መንገዱስ ምን ተመረያለሁ በቃ የትኛውም የህይወት ቻሌንጅ እኔ ህይወት ውስጥ ቢመጣ እግዚአብሔር እንዳለ እኔ በህይወቴ ውስጥ አመኛለሁ ካሳለፍኩት ህይወት አንጻር ማለት ለምን መኖሩን በትክክል ስላሳየኝ ማለት በእኔ እንደሚሰራ በትክክል ስላሳየኝ እንዴት ጠላቶቼን አሳፍሮ ሰይጣንን ተበቅሎ እግዚአብሔር በእኔ እንደሚሰራ ለብዙ ሰዎች እግዚአብሔር አሳይቷል ስለዚህ ያን ስላለ አሁን እኔ በህይወቴ ምን ተመረያለሁ የትኛውም የህይወት ቻሌንጅ ቢመጣ በመጽሐፍ ቅዱስ ውስጥ ያሉ አባቶቻችን ያለመውለድ ችግር ያለባቸው አለመውለድ ትልቅ ፈተና ነው በህይወት ውስጥ ያለመውለድ ችግር ያለባቸው ግን እግዚአብሔርን ያገለገሉ ሰዎች አሉ ክህነታቸውን ያልተው ቤተክርስቲያን መሄድ ያልተው
መጸለይ ያላቆሙ ሰዎች አሉ በመጽሐፍ ቅዱስ ውስጥ። ሌላም የህይወት ደግሞ እንደዚሁ አቅም የሚያሳጣ የህይወት ቻሌንጅ ያላቸው እግዚአብሔርን ማገልገል ያላቆሙ ሰዎች አሉ፣ በትክክል የእግዚአብሔርን ስራ እየሰሩ ማለት። ስለዚህ እኔም በህይወቴ ውስጥ ከመጣሁበት መንገድ ምን ተምሬያለሁ፣ እግዚአብሔር ምን አስተምሮኛል? የትኛውም የህይወት ቻሌንጅ በጣም ከባድ የሚባል ወደ ታች የሚያወርድ የህይወት ቻሌንጅ እንኳን ቢመጣ እግዚአብሔር አለ ይሰራል ብዬ እንድል አድርጓል። መንፈስ ቅዱስም በዚህ ምድር ስንኖር መንፈስ ቅዱስ ነው ከኛ ጋር ያለው። እግዚአብሔርን የእግዚአብሔር መንፈስ ነው በህይወታችን ውስጥ የሚገለጠው። ብንደክም የሚያበረታን፣ ብናዝን የሚያጽናናን፣ ብንወድቅ የሚያቆመን ያ የእግዚአብሔር መንፈስ ነው። እና መንፈስ ቅዱስ የምር በእኛ ህይወት ውስጥ ይሰራልም እየሰራ ነው። እና እኔ አሁን ከዚህ በኋላ በምኖረው የህይወት ውስጥ የህይወት መንገድ ውስጥ ሰይጣን ብዙ ፈተናዎችን ሊያመጣ ይችላል፣ ግን አሁን ከኖርኩት የበለጠ መጠንከርና ከእግዚአብሔር ጋር ህብረት ማድረግ እንዳለብኝ አስባለሁ። እና ለሌሎች ሰዎች መናገር የምፈልገው እኛ ጻድቅ ስለሆንን አይደለም፣ እኛ በጣም ጎበዝ ሰዎች ስለሆንን አይደለም፣ እኛ ወይም ደግሞ ጠንካራ ሰዎች ስለሆንን አይደለም። በህይወታችን ውስጥ ብዙ ፈተና አለ፣ ብዙ ድካም አለ። እኔም ቅድም እንደተናገርኩት ስንፍና አለብኝ፣ ድካም አለብኝ፣ ዝለት አለብኝ። በጣም በብዙ የምጸልይ ሰው ስለሆንኩ አይደለም፣ በጣም የእግዚአብሔር ቃል የማነብ ሰው ስለሆንኩ አይደለም። ግን ትንሽም እግዚአብሔርን ስንከተል እግዚአብሔር በብዙ ከኛ ጋር አብሮ ይሆናል። አብሮነቱን ሁል ጊዜ ይገልጥልናል። እነዛን ስንፍናዎች አይቶ ሳይሆን እግዚአብሔር መናገር የምፈልገው እነዛን ስንፍናዎች ስላየ ሳይሆን እግዚአብሔር ስለሆነ በቃ በእኛ ህይወት ውስጥ ይሰራል። ትንሽም ቢሆን ግን እግዚአብሔርን እንከተለው። ስንፍናም እያለን፣ ድካምም እያለን፣ ዝለትም እያለን፣ የማይመች ሁኔታዎችም እያሉ ግን ትንሽም እግዚአብሔርን ፊቱን እንፈልግ። እንግዲህ እግዚአብሔርን ወይም ጌታ ኢየሱስን እንዲህ ነው ብዬ በቃላት ለመናገር በጣም ይከብደኛል። ምክንያቱም አባት ስፈልግ አባት ሆኖኛል፣ እናት ስፈልግ እናት ሆኖኛል። አጠገቤ ማንም ባልነበረበት የህይወት መንገድ ብቻውን ኢየሱስ መርቶኛል እና ለሰው ሁሉንም ነገር ጨርሳ አታወራም፣ ይታወቃል። 100% ለሰው ጨርሳ አታወራም እና ለኢየሱስ ግን ሁሉንም ነገር ጨርሼ ነው ማወራው። ያን ያክል ነው ልል ፈልጌ ኢየሱስ ማለት ሁሉንም ነገር ጨርሼ ነው ማወራው፣ የትኛውንም ነገር ሳልደብቀው ማለት ነው። እና ኢየሱስን በእንዲህ ነው ይሄንን ይተካልኛል ይሄንን ይሆንልኛል ብዬ ልለው አልችልም። እሱ በቃ ራሱ ኢየሱስ ነው፣ በማንም አይተካም።